ሰላም እንዴት ቆያችሁን ወዲ ዲጂታል ተመልካቾቻችን የማክሰኞ መጋቢት 21 2013 አዳዲስ መረጃዎችን ይዘን ቀርበናል በዚህ የመረጃ ሰዓታችን ከያዝናቸው ጉዳዮች ጋር አብራችሁን እንድትቆዩ በአክብሮት እንጋብዛለን ወደ ቀዳሚው መረጃችን ስናመራ የአማራና የኦሮሚያ ብልጽግና ትግራይ ክልልን በእጃዙር ዙር ለመምራት ፉክክር ውስጥ ገብተዋል ሲሉ ከጊዜ አስተዳደሩ በቅርቡ የተነሱት አቶ አምዶም ገብረስላሴ ተናግረዋል የትግራይ ክልል ጊዜ አስተዳደር የህዝብ ግንኙነት ተደርገው ለጥቂት ጊዜያት ያገለገሉት የአረና ፓርቲ ያባሉ አቶ አምዶም ገብረስላሴ ዲሞክራሲ የፌዴራል መንግስት ሰዎች በክልሉ ጊዜ አስተዳደር ጣልቃ ለመግባት ሙከራ እንደሚያደርጉ ተናግረዋል የቀድሞ ሹመኛ በመስተዳደሩ ላይ ጣልቃ ለመግባት ይሞክራሉ ያሏቸው የኦሮሚያና ና የአማራ ብልጽግና ፓርቲ ሰዎችን ሲሆን እነማን እንደሆኑ ግን የዘረዘሩት ነገር የለም ጊዜ አስተዳደሩ ራሱን ችሎ እንዲቆም አይፈለግም ያሉት አቶ አምዶም በዚህ በኩል የአማራ ብልጽግና ለማዘዝ ይፈልጋል በዚያ በኩል ደግሞ የኦሮሚያ ብልጽግና ማዘዝ ይፈልጋል እኔም እንድነሳ የተደረገው በዚሁ ሰበብ ነው ሲሉ ገልጸዋል ጀምረውም የአማራ ብልጽግና ምዕራብ ትግራይ አካባቢዎችን ለአማራ ክልል እንዲሰጡ የሚፈቅድ አስተዳደር ይፈልጋል የኦሮሚያ ብልጽግና ደግሞ ጠንካራም ባይሆን ፌዴራሊዝሙ እንዲቆይ ይፈልጋል ሲሉ ከአውሎ ሚዲያ ጋር ባደረጉት ቆይታ አመልክተዋል በሌላ በኩል በዚሁ ሚዲያ ከአቶ አምዶም ጋር የቀረቡት የአረና ማዕከላዊ ኮሚቴ አባሉ አቶ ሀፍታይ ገብረ ሩፋኤል በትግራይ ከጦርነቱ ወዲህ የተከሰቱ ጉዳዮችን አንስተዋል በጦርነቱ ከመቶ በላይ የሱር ኮንስትራክሽን መኪኖች እንዲሁም ከመቀሌና ና ሌሎች ከተሞች ደግሞ በርካታ ንብረቶች ተዘርፈው ንብረቱ እንዲመለስላቸው ብር ክፈሉ የሚለዋሉ ያሉ ሲሆን የትግራይ ንብረቶች የቤት እንስሳትን ጨምሮ ከምዕራብ ትግራይ ተዘርፈው ወደ አማራ ክልል ተወስደዋል ሲሉ ተደምጠዋል አክለውም ጦርነቱን ህግ ማስከበር ነው ብሎ መጥራት በቁስል ላይ መነስነስ ነው በአስር ሺዎች የሞቱበትን ኮንቬንሽናል ጦርነት እንደዛ ማለት ህዝብን መሸወድ ነው ብለዋል አቶ ሀፍታይ በክልሉ ከጦርነቱ በኋላ እርዳታ እንዳይኖር እንቅፋት ሆነዋል በሚል የኤርትራን ወታደሮች ና የአማራን ልዩ ኃይል ተጠያቂ አድርገዋል ከዚሁ እርዳታ ጋር በተገናኘ አዲግራት ላይ የተቀበሉትን እህል ወዲያው እንደወሰዱባቸው ና የእርዳታ እህሎች ዞረው ወደ ጎንደር እንደሚሄዱም ተናግረዋል ወደ ተከታዩ መረጃችን ስናመራ ጠቅላላ ጉባኤ ያደረገው ኦነግ የምርጃ ቦርድ ውሳኔ ተቃውሟል የኢትዮጵያ ብሔራዊ ምርጫ ቦርድ እሁድ መጋቢት 19 በቅርቡ ተደረገ የተባለውን የኦሮሞ ነጻነት ግንባር ኦነግ ጉባኤ ውድቅ ማድረጉን ተከትሎ ጉባኤውን ያደረገው የና አቶ አራርሶ ቢቂላ ቡድን ተቃውሞታል ይህንኑ በማስመልከት በጉባኤው በምክትል ሊቀመንበርነት መመረጣቸው የተገለጸው አቶ ቀጀላ መርዳሳ ድርጅታቸው ውሳኔው ፍታይ አይደለም ብሎ እንደሚያምንና እንደማይቀበለው እንደነገሩት ዶቼቬሌ ዘግቧል እንደ አቶ ቀጀላ ከሆነ ጠቅላላ ጉባኤው የምርጫ ቦርድ ተወካዮች በተገኙበት የተካሄደ ነው ጉባኤውም ዲሞክራሲያዊ እንደነበር የተናገሩት አቶ ቀጀላ ቦርዱ በድርጅት ውስጥ መከፋፈል እንዳለ ሊቀመንበሩም እንቢ ማለታቸውን እያወቀ ሁለት ሶስተኛ የስራ አስፈጻሚ ኮሚቴ አባላት አልተገኙም ማለቱን ተቃውሞታል በመሆኑም ፍትህ እንፈልጋልን ያሉ ሲሆን ሆነ ግን ከዚህ ሀገር የፖለቲካ ሂደት ለማስወጣት የሚደረገውን ማንኛውም ስራ እንደሚቃወሙም ገልጸዋል ምርጫ ቦርድ ኦነጋ ከሄጃለ ያለውን ጠቅላላ ጉባኤ ውድቅ ለማድረጉ የስራ አስፈጻሚ አለመሟላት ከጠቅላላ ጉባኤው ተሳታፊዎች ውክልና አለመረጋገጥ ጋር በተያያዘ ና የድርጅቱን ህገ ደንብ ካለመከተል ጋር በተገናኘ የቅሬታ የቀረበበት መሆኑን ዘርዝሮ ነበር ይህንኑ ጠቅላላ ጉባኤ የድርጅቱ የረዥም ጊዜ ሊቀመንበር አቶ ወዳው ዲብሳ ተቃውሞ ለምርጫ ቦርድ ደብዳቤ ጽፈውበት እንደነበርም የሚታወስ ነው በመጨረሻም በመንግስት ሰዎች ሞቷል ሲባል የሰነበተው ጃልመሮ አልጀዚራ ላይ ታይተዋል ከወራት በፊት ለመንግስ ትቅርበት ቅርበት ባላቸው ሚዲያዎችና በመንግስት አካላት ጭምር መሞቱ ሲነገር የሰነበተው ራሱን የኦሮሞ ነጻነት ሰራዊት መሪ ብሎ የሚጠራው ኩምሳ ድሪባ ወይም ጃልመሮ በትላንትና ሁለት በአልጀዚራ ዘስትሪም የተሰኘው መሰናዶ ላይ በቪዲዮ ታይቷል ከምራብ ኦሮሚያን የተቀዳው በተባለው ቪዲዮ ኩምሳ ድሪባ መረዋለ የሚለው ሰራዊት በንጹሐ ላይ ጥቃት ያደርሳል በሚል የሚቀርብበትን ወንጀል አስተባብሏል በቆይታው በአሁኑ ወቅት ኢትዮጵያ እየፈራረሰች መሆኑን ያመለከተው ጃልመሮ አሁን በአገሪቱ ያለው ችግር ሆን ተብሎ በሚደረግ የኦሮሞን ህዝብ ማግለል ና ክፍለ ዘመን ተሻግሯል ያለውን የኦሮሞን ህዝብ ና ሌሎች ችኩን የራስን እድል የመወሰን ጥያቄን በማዛባት የመጣ ነው ሲል ተደምጧል ጃልመሮ ለኢትዮጵያ ችግሮች አለም አቀፉ ማህበረሰብ የተሳሳተ መፍትሄ እየሰጠ መሆኑንም በቪዲዮ ላይ አንስቷል ኩምሳ ድሪባ ወይም ጃልመሮ ይመረዋል የሚባለው የኦሮሞ ነጻነት ሰራዊት ወይም መንግስት እንደሚጠራው ኦነግ ሸኔ በተለይ በኦሮሚያ ክልል በተደጋጋሚ በንጹሀን ላይ ጥቃት አድርሷል በሚል ስሙ የሚነሳ መሆን የሚታወቅ ነው የመንግስት ሰዎች በተለያዩ ጊዜያት መንግስት በሰራዊቱ ላይ እርምጃ እየወሰደ እንደሚገኝም ሲናገሩ ይደመጣል ውዲያምባ ዲጂታል ተመልካቾቻችን የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ በነገራችን ላይ በየለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቱብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል አመሻሽ ላይ በሰባት ዜናዎቻችን እንመለሳለን እስከዚያውን ድረስ በደህና ቆዩ